ጠቅላይ ሚኒስትራችን የሚሉት አለ ኢትዮጵያ በልጆቿ ታፍራና ተከብራ ምናምን የሚሉት ትግርኛ ብቻ ሲከፈት ይጨፍራሉ ይተነሱ ሌላው ሲከፈል ላይክ ላሽ ማለት አፍራ ሳይሆን አፍራ ነው ያለው ኢትዮጵያ በልጆቿ አፍራና ተዋርዳ ትገኛለች አብሶ ቲክቶክ እንደዚህ አይነት ሰሮችን በማዝረክረኩ የሚያከለውን ፕላትፎርም የለም በቃ አላ መስዋን በልታ ከጨረሰች በኋላ ዝምባ እንዲሏታል አንዳንዶቹ ዝም አይሄዱ ለምዷል ምንም እንደማያመጡ ሰዎች ነው ሰዎች የከዚ ነው የሚሉት አኔ ባይዘው የመንግስት የምጣላው መዝሙር የላቸው አባይ አባይ በሄር አኔ በብሄር ብሄር ሰዎች አላረቀስኩ ቲክቶክ ላይ አሁን እንትን ተጀምሮ ይላል በብሄር በብሄር ባት ይሄ በብሄር ተደራጅ ጌም ፕሮሞሽን አለ ባይለኛ ዛሬ ከኦሮሞ የበቀለው ካማራው ጋር ይደባለቃልና ይሄን ጌም እንዳያመልጣችሁ እዛ ምን ይሏል አንታረ መኔ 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 ገደልከኝ አይደል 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 አለች ፍየል ትዝትላለች እንትና ነው ጊልዶ ላይ ጊልዶ ላይ ነው አሬ እንትና ላይ ነው ያዩት ጊልዶ ላይ እኮ ሮባ ጁኒየር ሱሌማን እንትነች አለች እንትነች አህያለች አይ ጭፍነ ተመስጦምና እንደው አ የዛች የእንትናስ አ የ ጊልዶ ፍየሏ እኮ ነች አ ብላይ መጣችሁ አ ጊልዶ መሳጋብዘኛል ሶ ዝምበል እሺ አፈን ዝጋ አና ጊልዶ ጊልዶ አሁን አለ የሚባል ሙዚቃዎች ስታንዱ ነው እሺ እሱማ እኮ ታዲያ እቺ ነገር ታገኛለሽ ድሮ የአማርኛ ዘፋኞች እንዲያው ማይክ እየሰበሰቡ የሚዘፍኑት ማይክ አይፈቀደው ገመዱ እንዲጠቅለለት ነገር ሰፊ ሱፍ አቀው ኦቨርሳይዝ ገመዱ እንደዚህ ያረጋታል እንደዚህ ይዟታል ምናምን ከዛ በጣም ስሜታዊ ሆኖ የሆነ ዘፈን ላይ ያየው እንደዚህ ተቀለለ ነበር ዶርዜ ሽመና አኔ ደሞ ትዝ ቢለኝ ከድሮ ልጅ ይያለን በቃ በጣም ኩል ብለን እናያቸው አሏ ሙዚክ ቪዲዮዎች አንተ ራስህ ደብል በስክሪን ትታያለህ እንዴ ስትል ያኛው ተራው ነው ባስተው አንዱ ፊንጅራ እኮ እንደዛ አንዱ ፊንጅራ በስማ አንዱ ፊንጅራ ወንድሙ ነው ወንድሙ እል ነበር ከፋዘር ጋር ወንድሙ ነበር ይመስለኝ ድንቅ እኮ ነው ይላል ወንድሙ ነው ወንድሙ አለ አይደለም ይሄ በእንትን በኮምፒውተር የሚሰሩት ነው እና ይለኛል ፋዘር ኖ ወንድሙ ነው አጂ ስግጥ ብለ ወንድሙ ነው ትናደዳለህ አንተ ወንድሙ አለ ደምና ላመረኝ ያቺ ሳለቻ እንትን ራስታ ሲ ሲ ቪሎ በቃ ሰው ደሞ ስሜታዊ ነው እሱ ያስፈራኛል አንዳንዴ ፊቱን ዲዩና ደን ምናምን ነው ፓርት ላይ ሚጨፍራት ጭፈራልቻ በቃ ኖርማል አይመስልኝ ይሆነማ ሳፍሮበታል አይ ግን እኔ ብዙ ጊዜ ራስታዎች እኮ እንደዛ ናቸው ጃሉ ዳውን ሳፍሮበታል ጃሉ እንትን ፕሮማክስ ነው ኦኬ ጋይስ ዋን ስላመጣችሁ ሴንትራል ፖድካስት ይባላል ይሄ የመጀመሪያ የሙከራ ስርጭታችን ነው ከጎኔ ያሬድ አለ ሶ ከያሬድ ጋር ይሄን ፖድካስት እናጠራቅለናል እንደምታዩት ዝም ብለን ነው የጀመርነው ግን ከአንድ ሳምንት ሁለት ሳምንት በኋላ ሙሉን ስንቅናት እስከዛን እንገባለን ራስን ማስተዋወቂያ አይበላችሁ እሺ ያሬድ ይባላል ሹፌር ነኝ ሳሊም ነው ሳሊም ነኝ በትርፍ ሰዓቴ ስላለው አይደለም እንጂ በትርፍ ሰዓቴ ነው ሹፌር የሆንኩት ኮንፊዝ ማለትባ ሞያውን በጣም ስለቀያየረ በጣም እኮ የሆነ ሰውም እንደዚህ ብሎ የሆነ ጊዜ ምን እየሰራ ስራ እንዴት ነው ምናምን አለኝ አይ ራይድ ጀመርኩ እኮ ምናምንና በትርፍ ሰዓቴ ነው መስለው ምናምን ስለው ገለበጥከው አለኝ ዋናው ሞያህን ነበር ማርግ በትርፍ ጊዜ ነበር መንዳት የነበረብህ አለኝ By the way, Mike, I have been here for a long time. On TV, I'm going to be here for a long time. Mike will fit. Fit a chunk. Kill a lot. She's the one guy. Huh? But I'm going to be here for a long time. አርሶ አደሮች ምናምን ካሜራ ሲቀርቡ ያወራህት ነው ያወራህ እንዴት ነበር ያልከው እንደዚህ እንትን ተደርጎላችሁ ማይክ ይደረግላችሁና እንደዚህ እንትኑ ጋዜጠኛው ማይክ ያርግላችኋል በተለይ ደግሞ 90s ላይ ነው በኢቲቪ ምክንያቱም አሁን ዲሽ ነው ሰው የሚያዩ አሁን ዲሽ ነው እዛ ላይ ምናምን እናያቸው ማይክ አያያዙ ከጋዜጠኛው ጀምሮ በመሐረም ሸፍኗት ማይኮ ምንም እኮ አይደነው ከምንም አይደነው ዮነች ስኩዌር ስኩዌር ያለባት ማህረም ናት ደሞ አንድ ማህረም ኢቲቪ አንድ ማህረም ያለው ነው ይመስለኛል ማህ በማህረም ሸፍኗትና
ደሙ ከምን ማድ ነው ሙሉ እነሱ ከንተን ከርጥበት ለመከላከል ነው ማይኩ ለመሰለ ከርጥበት አርሳደሮቹ ሲያወራም ቢታፉ ኤሌክትሪክ ይዘዋል ኤሌክትሪክ ሊይዘው ነው ስለዚህ ያን ከርጥበት ለመከላከል በጨርቅ ነው የሚይዘው እንት ነው ማይኩ ና እንትን ከተላላፊ በሽታዎች ለመከላከል ነው ገባ ማይኩ ማይኩ ነው ሰውዬው ከሰው ይልቅ ማይኩ ያከብራሉ ከዛ ደግሞ ሲያወሩ ሰዎች በጣም ነው ያሳዝኑኝ ዝምብሯቸው ምናምን ነው የሚያወሩት እ ስለ ዝምባ ነገር ሞታ ራስ እኮ ዝምብ እንደዚህ ያወራል ሞታ እንዲህ ዝምባ ያወራል አይ እነሱ ለምሳሌ ፈልጌ አይደለም አላቅም የነሱን ከዝምባ ጋር ያላቸውን ግንኙነት አላቅም ስቲል አትሳቅባቸው አይደለም አይ እኔም እዚህ አንዳንዴ የሆነ አፈሩ ይመስለኛል ዝምብ የሚያስቸግረኝ ጊዜ አለ ግን ዝምብ የሚያስቸግረኝ ስላልታጠብኩ ነው አይደለም ግን አንዳንድ ቦታ በቃ ያጋጥማል ስላልታጠብኩ አይደለም ስላልታጠብኩ አይደለም ታጠባል እነሱስ ለእነሱም ቆይ ታጠባል ላይፍ ቦይ የላቸውም እነሱ ላይፍ ቦይ አቅርቦት የለም አይ አንዳንድ ኤሪያዎች ከአፈሩ ምናምን ይመስለኛል እና ዝም በኋላ ላይ ነበርክ አቋረጥኩ እና ዝም በብዛት ካየ እዚህ ጋር ና ትቆማለች እዚህ ጋር እዚህ ጋ እና እንዲህ የሚሉት ነገር አለ ዝንቦቹ እንደዛ እያሉ እዚህ ጋር ናቸው እዚህ ጋር አይናቸው ጫፍ ላይ ምናምን እዛ በቃ አላ ምሰዋን በልታ ከጨረሰች በኋላ ዝንቧ እንዲሏታል አንዳንዶቹ ዝም አይሄዱም ለምደዋል ምንም እንደማያመጡ ሰዎች የከዚህ ነው የሚሉት ሰው ይሆን በጣም ይቆያሉ ዝንቦቹ እንዲ እና በጣም አንዳንዴ ከተደርጎ ድጋሚ ይጀምራል መሰለኝ ለዝምባው ተብሎ እኔ ግን ከኢንተርቪው ላይ ዝምቦቹ መታይ ነው የሚመስለኝ እኔ አሁ ዝምቦቹ አዝነውኛል ምክንያቱም ምንም የረባ ኢንተርቪው የለውም ውሸት በሉ ተብለው እንደሆነ ምናምን ያስታውቃል ያው ቲፒካል ብርትና ምርታማነቱ ምናምን በለጸ ጸግር ነው መንግስት ተደራሽነቱ የሰፋ ነው ምናምን ቲፒካል የመንግስት ካላት እነሱ ማያወሩት እለት እለት የማይግባቡትበትን አማርኛ እዛ ጋር ሲያወሩበት ታያቸዋል ይሄ ማለት በሉ ተብለው ነው ማለት ስፒኪንግ አባውት የማይግባባ አማርኛ ማለት ነው ባለፈው ያሰማኸኝ አንድ የመንግስት መዝሙር ነበር I think ስለ ፖሊሶች ከፈተላችሁ ለተበልካችችና ግጥም ላይ ማለት ግጥ እዚህ ላይ አለ ዩቲዩብ ላይ እሺ ምንም ይባል እኮ ፖሊስ እና ህብረተሰብ ምናምን ደቡብ ፖሊስ ምናምን የደቡብ ፖሊስ መዝሙር ሙሉ ነው ሰምተዋል የማይገቡ አማርኞች ተግዳሮት ተደራሽነት አመርቂ ነው አመርቂ ጥይት ቃሎቹ በጣም ደስ ይላሉ ደቡብ ፖሊስ ዘፈን አይ ሆ ኖ እና ሰሙ ተመልካቾቻችን መልካም አስተዳደር በክልሉ ሰፋ መልካም አስተዳደር መልካምን አቃታለሁ አሁን ከዚህ ውስጥ አስተዳደር በደንብ አይገባኝ አስተዳደር አድሚኒስትሬሽን ኦኬ አይ ብቻ ቃሉ ይገርመኛል ይሆነ ቃል ታድሎ ሰፍኖ ሰፍኖ ምንድነው ሰፍኖ ተረጋግጦ መሰለኝ መልካም አስተዳደር እናቆይሽ ብሄር ብሄረሰብ በፍቅር አንድ ሆኖ አያስቀ እያንዳንዱ ላይን ያስቀሃል እያንዳንዱ ኤግዚስት ስለማያደርግ ኤግዚስት አያደርግም ሲመስል ምኞት መሰለኝ ይጻፉት እንደ ስክሪፕት መልካም ምኞት መልካም ምኞታቸውን መሰለኝ ይዘፍኑት እንጂ ይሄ ምንም ኢትዮጵያ ውስጥ የሌለ ነገር ነው ቅድም የነገርከኝ ነገር እኮ ነው ቲክቶክ ላይ አሁን እንትን ተጀምሮ ይለ ባትል ምናምን በብሄር ባትል ይሄ በብሄር ተደራጅ ጌም ፕሮሞሽን አለ በኃይለኛ ዛሬ ከኦሮሞ የበቀለው ከአማራው ጋር ይደባለቃልና ይሄን ጌም እንዳያመልጣችሁ እዛ ላይ የሚፈሰው ገንዘብ ታፍታ ባርቢ ነው ከዚህኛው ቆይ በጣም ካራራት የተኮተኩት በሰለጠነ ዘመን ይያልች ይዘፍንሽ የትግራይ እሱ ቆ መልክት አለው ባይዘ ወይ እሱ መልክት አለው ዘፈኑን ተታ ጥሩ መልክት እኮ አለው አይ እኔ ነስም በልምድ ካበተ በውቀት የዳበረ በልምድ ካበተ አንተ በምን አይነት ልምድ ካብታል ከብት
አረኔ በምን ማልከበትኩ ከብት ማለት ነው ይሚስ መስለኛል ግን ለመንግስ መስራ ቤቶች የሆነ ወርድ ቡክ ይሰጣቸዋል ለቀሪው ህዝብ የማያውቀው ከዚህ ተወጣትና ምናም ይባል በለም ደካበተ አይምሮ የበለጸገ ይሁን በቃ አላ አሁን እዚህ ውስጥ እንትን ሚል ብታገኝ በጣም በቃ ይገርማል በትበት ምናምን የሚነስ ሙድ ያለ ህዝብ ምናምን በትበት ያለ ህዝብ ምናምን አታገኘውም ካሉ ፕሩ ሙድ አለ ምናምን እሺ የሚበጅ ኮሌጅ ዘፈን ነው ዜማው ግን ደስ ይላል ዜማው ኮ ደስ ይላል እኔ ባይዘው የመንግስት የምጣላው መዝሙር የላቸው አባይ አባይ በሄር እኔ በብሄር ብሄር ሰቦች አላለቀስኩ ዘፈኑ ያሳለቀሰ በጣም ብሄር ብሄር ሰቦች ባይዘው ዛሬ ኮ ብሄር ብሄር ሰቦች ነው አይገርም አዎ እንኳን አደረሳችሁ የኢትዮጵያ ብሄር ብሄር ሰቦች አትባሉ ፕሊዝ እንዳቀይሩት አረጋጉት እንደሌላው ሚዲያ መስሏችሁ እንዳቀይሩት አዎ ብሄር ብሄር ሰቦች በሱ ዘፈን አታለቀሰም አዎ በጣም ያሳዝናል ብሄረሰብ ኑኑ ኢትዮጵያ ልጅ ሲባል በቃ ሙሉ ፍላጎቻቸው ወዲ ወዲ ያሲሉ ነው የሚታየው አዎ በጣም ደስ ይላል አዎ ይሄንን እኮ አሁን ማለት በተለይ አዲስ አበባ ውስጥና ኤሌመንተሪ ተማሪዎች ምናምን በስነ ስርዓት ነው የሚያከብሩት አዎ ሌላው ቦታ ላይ ግን ማለት ነው የራሱ ዘፈን ሲከፈት ይጨፍራል አሁን ክለብ ውስጥ ልክ እንዳለ ማለት ትንሽ አደግስተ የሆነ ክለብ ውስጥ እንደውም አይቼ የሆነ ሰው ጋር ገብቼ ትግርኛ ብቻ ሲከፈት ይጨፍራሉ ይተነሱ አ ሌላው ሲከፈት ላይክ ላሽ ማለት አ አማርኛ ሲከፈት ይጨፍራሉ አማራው ብቻ ተነስተው ማለት የሆነ የሆነ ግሩፑን ይጣበቃል ዘፈኑን ይጣበቃል አ ሲከተል አንድ ላይ የተቀመጡትም እንደዛ ተመሳሳይ ብሄሮች ናቸውና በጣም ይደብረኛ አሁን በቅርብ እንደውም ከፋዘር ጋር የሆነ እንትን ገብተን ለንቁጣጣሽ ከፋዘር ጋር ክለብ ተገባል ክለብ አይደለም እንደው ምሳለም ብላት ገብተናልና አሰፈት ከቸጋ ባጭክ ስትጣል ወጭክ ስትጣሉ የኔና ጀኔና ቀድም በቲቪው እንደጣላችሁ ይሄ ወንደሙ ነው እና እንደብለው እሺ አሁን ካደኩ በኋላ ነው ኦኬ እና ማለት ነው እንትን ምግብ ቤት ገብተን ቀውጢ ምግብ ቤት ነው አጋጣሚ እና አበባዩሽ ይጨፍር ነው ዋዜማ ነው አበባዩሽ በእንትን በኦሮምኛ በጣም ተመችቶኝ ምናምን ኢንጆይ ያርኩ ነበር እና ሁሉም ጋር ይሄዱ ሲጨፍሩ ነበር ሁሉም ሰጧቸው ሁሉም ገንዘብ የቻለውን ሰጣቸው ከዛ በኋላ የሆነ ቦታ ላይ ልክ ሲደርሱ ማለት ነው በአማርኛ ዘፈኗቸው አባዮች ጽድት አርጎ ዘፈኑ ከዛ በኦሮምኛ አስደገሟቸውና አሪፍ በቃ ደስ ኢንጆይ አርገው ምናምን ማለት ነው ከዛ እንደዛ የጨፈሩ የዞሩ ልክ የሆኑ ሰዎች ጋር ሲደርሱ ባይዘው እኛ ጋር ሲጨፍሩ ምናምን ሌላ ሰው ጋር ሲጨፍሩ እንዲያሉ ሲያያቸው ነበር ደምባቸው ማለት ነው በቃ የሆነ ግሩፕ ማለት ነው የሆነ የዛን ብሄር ማይወድ ብሄር ሊሆን ይችላል ገባ ከዛ ልክ ሲመጡ ማለት ነው ሁሉ ፊታቸውን መጥረብ ያርቆት ጸጥ ከዛ ገብታቸው ሄዱ ልጆቹ አሳዘኑኝ ማለት አሁን እነዚህ ልጆች ምን አሰቡት ብለ አዎ በጣም ነው የሚያስቡት አስቦት አልመጡም በዚህ ደረጃ አላሰቡትም ነበር ግን ከዚህ በኋላ ያስባሉ እነዚህ የሆነ ፊት ያዩ ነው እንት የሚቀርቡት ባይ ዘ ወይ ባለፈው በቲክቶክ የሰራሁት አንድ ቪዲዮ ነበር እንዶም የተቃጣ የተቀምኩት ኮት ምን መሰለ ጠቅላይ ሚኒስትራችን የሚሉት አለ ኢትዮጵያ በልጆቿ ታፍራና ተከብራ ምናምን የሚል ደስ የሚል አባባል እኔ ግን አሁን ብዙ ጊዜ ያየሁት ኢትዮጵያ በልጆቿ በጥረት አንዳንዱ በረቂቅ መልኩ ነው ያደቀቀ ያለው አሁን እንደዚህ አሁን ያልከው ነገር ራሱ በጣም ትንሽ ነገር ነው ግን እነዚህ ልጆች አድርገው ምንድነው የሚያስቡት አይደብሩ በዚህ ደረጃ በቃ ኢትዮጵያ በልጆቿ ነው የደቀቀች ያለችው ግብጽ ምናምን የሚባል ነገር አለ ሰምተህ ከሆነ ግብጽ ስራም አላጡ ምን ቱሪስት ያስተጋሰና ኢትዮጵያ ለማመስ ነው ማለት የነሱን ስራ ጨረሰንላችኋል ማለት የሆነ እነሱ ቱሪስት በማምጣት አባይ ላይ ጀት ወደዚህ ወደዛ በማድረግ ቢዚ ናቸው ኢትዮጵያም ተዛነላችሁ ማለት ኢትዮጵያ ኢረሌቫንት ነች ለነሱ ገብቷላ የገማ ነገር ልውስጥ ለምን ትግማማላ አንተ እና እኔ በዛ ላይ ኢትዮጵያ በቁልቁል እየሄደች ያለችው በእኔና በአንተ በቀሪው ህዝቦቿ ነው በየየ ነው ማሰበው ነው ብዙ ጊዜ ማለት ነው አይ ታፍራ ሳይሆን አፍራ ነው ያለው ኢትዮጵያ በልጆቹ አፍራና ተዋርዳ ትገኛለች እና ብዙ ጊዜ ሚዲያዎች ላይ ማየው የውጭ ኃይል የሚባል አንድ የለም ወፍ የውጭ ኃይሉን ጠቅለለን እኛ አለን ብለን አረ ተው እናንተ ዘወል እኛ እናፈርሰዋለን ብለን እየሰራን ነው ምናም ብዬ ነው ነው ማሰውና በጣም ይገርማል
አይ አሁን ያለው ትውልድ ወራዳ ትውልድ ነው ተራዳ አንተ ወራዳ ምን ቲክቶክ አይ እኔን ጨምሮ አይ በጣም ማለት አንዳንዱ ሳያቆም ይመስላል ግን በጣም ዴንጀረስ ይሆኑ አሁን ቀደም ያወራ ነው ማለት ነው የቲክቶክ የቢሄር ጌሞች ማለት ነው በጣም ማለት ዴንጀረስ ነው እንዴ እንደዛ ነው የሚያደርገው እኮ ያደክበት አካባቢ ምናምን ነው ቤተሰብ ላይ ሆን ይችላል most of them የአዲስ አበባ ልጆች ነን ባይ ናቸው ማለት እዚህ እንደዛ የሚያደርጉት ነው ማለት ግን ገንዘቡን ነው እኔ ብዬ ማስበው ማለት ገንዘብ ከተገኘ ድረስ አዎ ሼኪም ሆኜ ጫወታለሁ እንጂ አይ አሁን እዚህ ጋር አሁን አዲስ አበባ ልጆች ቆሙ እንደዚህ ያደረጉ አንተ ቲክቶክ ላይ ያያያቸው እንት ነው በቃ ሰው ሚሳብበት አሁን ላይ ስለሰው አዎ ሰው አሁን ለምሳሌ አንተ ቴሌግራም ነው እንት ላይ ቲክቶክ ላይ ቲክቶክ ላይ ወይም ደግሞ ዩቲዩብ ላይ ምናምን ስለጸብ ዛሬ በዚህ በዚህ ቦታ እንደዚህ እንደዚህ ተከሰተ እንደዚህ ሰው ተገደለ ምናምን እና ያንን ቪዲዮ የሚያሳይ እንትን አላ ተምብኔል በታዘጋጅና እንትን ምትል ሰው ዛሬ ነው ክሊክ የሚያደርግ ለከለ ኢቭን አርቲስቲክ የሆነ ነገር ስለቅ በቀደም እንደነገርኩ ነው አርቲስቲክ የሆነ ነገር ስለቅ ብዙ ትኩረት አይሰጠው ስክሮል ነው የሚያደርገው የተወሰነ ሰው ነው የሚያየው ሰው ሊያይ የሚገባው በብዛት የሆነ እንትን አሁን የድብድብ እንትን ምናምን አይታል ሰው ሲደባደብ ነው የተቀረጹ ነው በቲክቶክ ያጫጭሩ ትራፊክ ጭቅጭ ምናምን እሱ ብዙ ላይክ ነው ያለው እሱ ብዙ ላይክ ነው ያለው ብዙ ቪው አለው ላይክ ባያረጉ እንኳን ቪው አለው በጣም ምናምን አንተ እሱን ትላለህ ኦኬ ድብድብ ኢትስ ድራማቲክ ነገር ምን ተፈጠረ ብለህ ምናምን ለማየት በግልጽ መጥቶ የሚሳደብ ሱፍ ለብሶ የሃይማኖት ልብስ ለብሶ አንዱን የሚያጠለጥል እነዛም ቪዎች አንተ እሱን ቶ ከሰው ጋር ከስንት ሰው ጋር እንደተኙ የሚያወሩ ሰዎች እኮ እንዴት እንደሚደገፉ ስታይ ድግጥ ነው ነው ላይክ ምናምን ላይክ እኔ እናንተ ደሃም ያረጋው ላይክ ገንዘብ ይቀለባሉ ነው እና አንዳንዴ የዘራ ነው ነው የምታጭደውና ኢትዮጵያ ውስጥ ዘረኝነት እንደዚህ እርቃን ምናምን በስቶ ስታይ የቀለብከው ነው ያደገ የዘራው ነው ያደገ ሶ ዩ ሹድ ቢ ሃፒ ማለት ዋይ ዱ ዩ እንትን ቲክቶክ ላይ ምናምን በብዛት አይተከው ነው እንትኖች ሴቶች ምናምን ማለት ማን የማን ጥፋት ነው ብለህ ነው የምታስበው? የሰው ነው የሌላው ሰው ቀላቢው የላይክ አድራጊ የቀላቢው እንዴ በቃ ያ እንደሚሸጥ አቆታል ሴቶቹ እና ወነታቸው ነው እኔ የሆነ ጊዜ የሆነ ቦታ እንደዚህ ቪዲዮ ልሰራ ሄጄ ድራማ አዘው ሲፈጠራየው እኔ እዚህ ኢንተርቪው ውስጥ ገባለሁ የሆነ ቺክ ነች መቀመጫ የትልቅ ነው ነው የምትለው ነው ማለት ስታየው ማለት ይሄ ነው እና እዛ ላይ ድራማ ፈጠሩና ባይገርም እዛው የተቀመመው ድራማ ትሬንድ ሆነ ቲክቶክ ላይ በቅርብ ማለት ነው ድራማ ነው የተሰራው ማለት እዛው ነው የፈጠሩት እንዴ ይብነል ሰው ያዩዋል የሰውን ሜንታሊቲ ያቀውታል 1 ሚሊዮን ምናምን ቪው አታየ ልጅቷ ፌመስ ሆነች ሙዚክ ቪዲዮ በቅርብ ሙዚክ ቪዲዮ በቅርብ ታወጣለች ብዬ አስባለሁ እንዴ አኩቻ ለምን ያስከረ አይ አኩቻ ጋር ጀለስ ነው አይ አኩቻ አይደለም ሴት ነች ኩቺ ሴት ነች መቀመጫዋ ትልቅ ነው ከዛ የሆነ ድራማ ሰሩ ከኢንተርቪው ምናምን የሚያደርጉት ሰው ጋር ማለት ነው ከዛ ያ ድራማ ሰርቶ በጣም ተቀባበሉ ቲክቶክ ላይ ፊልፍ የተሰራ ድራማ ነው ማለት ከዛ በቃ ማለት የሰው ሜንታሊቲ ተነክቷል ቺኮቹ አቀውታሉ እና በቃ እየተሰራ ነው ይሄ እኮ ሰው በቃ አንድና አንድ ነገር ቂጥና ቂጥ ነው ይፈልጉ ቂጥና ቂጥ አዎ ደሙ የሚገርመኝ ሴቶችም ላይክ ያደርጋሉ በብዛት አይተከው ነው ኮሜንት ላይም ገብተ ምናምን ስታይ በጣም ኮሜንት ያርጋሉ ምናምን አሁን ወንድ ሲንጎማለል ምናምን ምናምን ብታይ ስኮር ነው የምታርገው አንተ ኮሜንት አትሰጠው ወንድ ሚንጎማለል ብዙ ላይክ ያለው አለ አታይም ይሄ ሙዚክ ቪዲዮ የሙዚቃ እየሰሩ ቆንጆ ነው ብለው የሚያስቡ ወንዶች ማለት ነው ጥሩ ካሜራ ያረጋሉ መነጽር አርጎ ዲዮ የሚለውም ላይክ አለው እኮ ላይክ አለው ግን እኔ እንጃ እኔ እሱ ላይክ አላረገ እኔ እናንተ ስለማይመቸን ነው ግን ወንዱ ላይክ ያርጓል ማለት ብዙ አላችሁ ወንዱ ላይክ ያርጓል ወንድ ላይክ ያርጓል አላቀም ቆም ብሎ አያዩም ይሄ ነው ማስበው ብቻ ግን የሆነ ሚያይ ግሩፕ አለ ሚያይ ግሩፕ አለ ሙዚክ ቪዲዮ አበቱ ወዲያ ዳኑ የሚለው ሰውዬው ምንም የረባ ነገርም አያረግም ምንም አይሰራ የተሰራን ሙዚክ ቪዲዮ አንተ ደግመት ሳለ እዚህ ሀገር ላይ የተለፋበት ነገር ምናምን ምንም እንትን የለውም ጥቅም የለውም ያልተለፋበት ምናምን ነው አይደል ባጭር ጊዜ ውስጥ ምናምን የሚያልቁ ነገሮች ናቸው አሁን ጧት ተመርሶ ከሰዓት መርካቶ ላይ ይባሉ እንደዛ አይነት ነገር ይሽካሉ ቀባቀባ አርገ አብሶ ቲክቶክ እንደዚህ አይነት ስራዎችን በማዝረክረኩ የሚያከለውን ፕላትፎርም የለም ማለት ዩቲዩብ ላይ ተዝረክረከ አንደኛ መሆን አትችልም ማለት ፕላትፎርም አይፈቅደልህም ትልቅ ፕላትፎርም ነው
بك انت يوتيوب لاي توت ازندا يونا نغير ياسفلكان وي انتاچيم كونك طنكار انتاچيم مونالب تيك توك لاي كو اند طنكره اند سامنت اهون كالكاچ كالناچو كاتيجوريوچ است اند فيديو ابلود كارك سمي نورحال اتو كلي تبالال ياكو حال منغل لي منال واو من ايتو نو يبارون اوكي بمحل تماركاجوچاچين انت نودقو نو فراش فراش يلنم زبل زاقو መጻፉ የማነባጆ መጻፍት መጻፍቶች ይወደቁ አዎ የማነባጆ መጻፍት በማለስ ነው ደቆ ይቀርታ እና ያ እዚህ ጋር እናገባድ መሰለኝ እዚህ እናገባዳ እናገባድ ሙከራችን እንዴት አየው እናገባድ ስትል ደቡብ ፖሊስ ትዛሬ የመንግስት ቃል ተጠቀምኳ እና ገብቷል እሺ አሁን አንተ ለመጨረስ የመጨረሻ ማገባድ ጃም ይሆነው ምንድነው ኦኬ እሺ እንድናገባድበት አሁን ስንኖር የመጣልኝ ነገር አለ አንድ ኢትዮጵያ ፊልሞች ድሮ ሲጠቀሙበት የነበረውን ኢፌክት ቀልደህ ንገራጅ በጣም የሚወደው ቀልዱ ነች እቺ ቀልድ እሺ ወላት አሪስ ቀልሃለሁ እቺ ቀልድ አረባ አም ሬዲ እቺ እንትን ሰዎች እንትን ሲሉ ማለት ነው ሰው የሆነ ሰው ይገለውና ተነስተው በመንፈስ ነው በመንፈስ ይመጣበታል ማለት ገዳዩ ላይ ማለት ነው ገዳዩ ላይ ኦኬ ገዳዩ በተኛበት ያ ሟች በመንፈስ ይመጣበትና ነጭ ሽቲ ለብሶ ነጭ በነጭ ነው የሚለብሰው ነጭ በነጭ ለብስና መንፈስ ነው ከዛ በግድግዳው ላይ እንዲ ያልፋል ማለት በግድግዳ እንደዚህ አልፎ ይመጣና አልጋው ፍለፊት ይቆማል ከዛ ያ በእንቅልፍ ልቡ ይነቃል ያዋል ማለት ላበላቡ ላበላቡ የሚሆነው እንትና ሲነሳ ከሲቀጣ ቸኮልኩ ከዛ ምን ይሏል አንታረ መኔ ገደልከኝ አይደል ይኮ ይኮ ያረጋ ሳውንድ እስ ትሪሽት አሪኩ ዮሮ ቦታ ይቻላል ግን ፊልሙ ምን ላይ ነው በተለይ አብዛኛው ፊልም ላይ አብዛኛው የማርኛ ፊልም ላይ በተለይ ደግሞ እንትኖች ተከታታይ ፊልሞች ላይ ነው የማርኛ ሮብ ቢታይ አንታረ መኔ ገደልከኝ አይደል እንትን ደሞ አለች ሽቲዋን እፍ ሚልለት ሰው አለ ለሰሪ ንፋስ እንዲንዲን ያርጋል እንዲንዲን ያርጋው ንፋስ ታመኔ ገደልከኝ አይደል ወበስ ነኝ ያ መጀመሪያው ቃል በጣም ተንቀራ ነው ከዛ ኢኮ ያርጋል ኢኮ ያርጋል እ በሚጋፎን ይወራው ተናላ የኢትዮጵያ የድሮ ፊልም ሰሪዎች እንደው በቃ በህይወት ካላችሁ ከበሩልን ፈታዩ ላይ ተሰልፈናል አይ ድሮ ፈርተናል አሁን ግን ያዝናናል አሁን ላይ ስናየው ያዝናናል ድሮ ፈርተናል አሁን ያዝናናል ድሮ አሁን ሆረር ብለው እኮ ይሰሩት ድሮ ሲታችን ወጣ እንዴ ወጣም ናም ብለ ባዘይ ሱብቻ ሳይሆን ዘፈኖች ምናምን የንትን ይሄ ሳውን ብሎ ከዚህ በፊት ሌላ ሳውን ብሎኛል እንደዚህ የንትን ዘፈን አብሲኒያ በጣም ነው የሚያስፈራው እሱ ሲመጣ ሮጣል የሌላ ቦታ አገባለ ወይም ደግሞ አውቄ ጮክብ ሌላ ወሬ ያወራለው ምናምን ከሌላ ሰው ጋር ገብቷል እንትን ለማለት የንትና ዘፈን የዳይት ምናምን መለሰ ነው ዳይት መለሰ ነው ላል ጥላሽ ቃላ አስፈራም ሱ ኢፌክቱ ላል ጥላሽ ቃ ዊርድ ዮር ክሪፕቶ ደን ካልተኛውሽ ምናምን ነው ነው ወንዳ ካልተኛውሽ ምናምን ላል ጥላሽ ቃላ ለይላ በጉልበት ነው እንዴ እንዴ በሰማይ ለምን አይፈቱትም እሱን እኮ ነው ምን ያስፈራል ላል ጥላሽ ቃላ ለይ ደን ነው ዮ ነው ቀያየራል ከዛ ኢፌክቱ ከዛ በቃ ሸንተ ነው የሚመጣው ወይ ሸንተ ነው ወይ የምታየው ህብረት ትሪ ከመጀመሩ በፊት ሸና አለ በጀመረ ህብረት ትሪ ሲጀምር እንት ነው አስተቃታል ሰው እቺ ድድድድድድና ያስ ከበሮ ክራር ነው እና አው ልፍ ልፍ ምናምን እንዴት ከተደረሰ እና ሱሱ ትዚለኛል ለማለት ነው የዛሬውን በዚህ እንቆጥሮ የዛሬውን በዚህ እናውቀው ታሪፍ ነበር እጅጅ እንዳንላቸው ብዙም ይወሩ ራሶች ይኖራሉ ግን እጅጅ እንላለን እና ግን የዛሬው ፖድካስት ራስ ምን ቢሆን ታሪፍ ነው ብታስባለ ራሱ የዛሬው የባጤ ቆጡ የባጤ ቆጡ ግን ብዙ ነገር ነው ያወራሉ ብዙ ነገር ስለ ፊልም አውርተናል ስለ ብሄር ስለ ኢቲቪ
ስለ መንግስት ቃሎች አዎ ስለ መንግስት ቃሎች ስለ አሁኑ ያማርኛ ፊልሞች ድራማ የባጥቆጥ አልኩኮ ለዛ የባጥቆጥ ዲስኩር ምትለዋለህ ከፈለክ ከደምስ ትላለህ ነው ማለት እሺ ተመልካቾቻችን ዛሬ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን ይሄን ቪዲዮ ደግሞ ላይክ ሰብስክራይብ ሼር ማድረጋችሁን አትርሱ ይሄ የሙከራ ስርጭታችን ነው ገና ስቱዲዮችንን አስፈተን ራሶቻችንን አስፈተን እንመለሳለን ከሼን አስፈታ ይከፈል ምን ጣጋል ጎደ ጋር ምን አስፈተን እናም ምትለውናውን ከደረቴ ጋር ሄዳልኝ ኦኬ ለዛ እሺ አብራችሁን ስለነበራችሁ እናመሰግናለን የሜ